ሂሩትን ለማየት ነው የመጣ ነው። ምን ሆነሽ? ጠበቆች ነን። ጠበቃ ያስፈልጋት። ያደረገችውን ታውቃለች። ሰው ገላለች። ለእሱም በህይወቷ ትከፍላለች። እሱን የምትወስነው አንተ አይደለህ። ተሾመ! ተሾመ! እዛ ልጅቷ ጋር ወሰዳት። የዚህችን ልጅ ህይወት አትርፋለሁ ብለሽ እንዳታስቢ። እንዴት ነሽ ሂሩት? እኔ መዓዛ አሸናፊ ይባላለሁ። እሷ ደግሞ ታፈራው ተሻገር ትባላለች። ጠበቆች ነን። ጠበቃ ማለት ምን ማለት እንደሆነ ታውቂያለሽ? ለምንድን ነው እንዴት ተናደድሽ? እሺ እኛ ፖሊሶች አይደለን። እኔ ቤተሰቦቼ ጋር መመለስ ብቻ ነበር የፈለኩት። አይዞሽ፣ ሁሉም ነገር ይስተካከላል። ሆስፒታል ይዤ እሄዳለሁ። መልሼ መጥቼ ወስድሻለሁ።